እሺ በዚህኛው ቪዲዮ ደግሞ በ ማይክሮሶፍት ወርድን በመጠቀም የአዋሽ ባንክ ሎጎ ለመስራት እንሞክራለን። ሶ መጀመሪያው ስራ የሚሆነው ሼፕ ውስጥ በመሄድ የሰርክልን ሼፕ እንመርጣለን ማለት ነው። ከዛ ሰርክሉ ግን ውስጡ ከለርለስ መሆን አለበት፣ ላይን ብቻ እንዲሆን ማለት ነው። ከዛ ያንን ተጠቅመን በዛ ላይ ሌአውቱን በመጠቀም ነው የምንሰራው። ሶ በመቀጠል እንደገና ሼፕ ውስጥ በመግባት ይህንን ሰርክል እንጠቀማለን። ከዛ እሱን እንደገና ሪሳይዝ እያደረግን ምንፈልገውን አይነት ሼፕ እንዲያመጣልን ፓተርኑን እንዲሰጠን ቅርጹን እየቀየርን እንሰራለን ማለት ነው። ሶ አሁን እሱን ሙሉ ልስራውና ተመልሼ እመጣለሁ። አሁን እንደምታዩ ፓተርኑን ሰርች ጨርሻለሁ። አሁን ዘምቢ ቅርጾቹን ፐርፌክት እንዲሆኑ ማስተካከላቸው ነው። ለኛ በተለይ ትንሽ ጫፉ አካባቢ ሻርፕ ይሆን አይመስለኝም። እሱን ትንሽ ማስተካከል ኖርብኝ። ማላቾ ላይ ያለው ስፔስ ትንሽ ፍሎ ያለው እንዲመስል ነው ማለት ነው። ያው ሎጎው ላይ እንደዛ ስለሆነ እሱን እናስተካክላለን። ኦኬ፣ እዛ በቂ ነው። ትንሽ እናጠጋጋቸው ማለቸውን አይመስለኛል። ትንሽ ግን የላይኛው ሆነም አሁን የመጀመሪያ ሌአውቱን የተጠቀምነው እናያጠፋ ነው። አሁን ሌአውት ብለን የሰራነው ኦሬንጁ ሰልግ እሱ ስለማያስፈልገን እናጥፈዋለን። እቺ የላይኛዋ ግን ጫፏ ሎጎ ላይ ሻርፕ ናት በጣም የሆነ ፖይንቲ ነገር ነው። እሱን እናስተካክላት። ትንሽ መሀላቸው ያለውም ስፔስ እንዲመጣ ፖይንቲ ጫፉም ፖይንቲ ከሆነ በኋላ ጦር ነገር ከመሰለልን መሀል ላይ ያለውንም ክፍተት እናስተካክላለን። ወይ ፊኒሽንግ ነው። እዛ አሁን ቀለም እናደርገው ደብል ክሊክ አድርጉበት እና ከለር ምረጡበት እያንዳንዱ በየተራ ማለት ነው። ኦሬንጅ ከለሩ ትንሽ ነጣ ያለ ስለሆነ ደመቅ ማለት አለበት። እሱን ከለር ዊል ውስጥ ገብታችሁ ምረጡለት። አንዴ ካደረጋችሁት በኋላ እያንዳንዱን እስከ ሶስተኛው ድረስ መሰለኝ ኦሬንጅ፣ አሁን እንደዛ ነው። ሶስተኛው ድረስ ያለው ኦሬንጅ ነው። ከዛ ቀጥሎ ያለው ሰማያዊ፣ እሱም ሰማያዊውም ትንሽ ጠቆር ያለ ይመስለኛል። ላይት ሰማያዊ እንደሚባሉ ጠቆር ያለ ሰማያዊ ነው። ሁለተኛ መጨረሻውን እንደዛ ነው። እዛ እዚህ ጋ ትንሽ ዴብዝ ያለው እንዲመስል ደብል ክሊክ ያሉበት እና እያንዳንዱ ነገር ሴሌክት አድርጋችሁ ትችላላችሁ። ደግሞ የተራም ይቻላል። እዛም ሼፕ ውስጥ እዛው አይሚን ደብል ክሊክ ስታደርጉት አለ የፊል ከለር የሚለው ላይ ወይም ሼፕ ሌአውት ፊል የምታደርጉበት ቤቭል የሚላል እና እሱን ቤቭል የሚለው ላይ አንዱን ስትመርጡለት ወደ ውስጥ ትንሽ ዴብዝ ይሰጠዋል ማለት ነው። ይህ እንደሚታየው እንደዚህ አይነት ሪያሊስቲክ የሆነ እንዲመስል ያደርገዋል። ሰው ይህንን ካደረግን በኋላ ከዚህ ቀጥሎ ያለው ያው ጽሁፉ ነው። ተመለሰ እንደዚህ ነው። እሺ ጽሁፉን እንቀጥላለን።
ሎጎ ይሄንን ይመስላል። ጽሁፉ አዋሽ በእንግሊዝኛ የተጻፈውና አማርኛ ከላይ መጀመሪያ እንግሊዝኛውን እናስቀድምና እዛ ወደ አማርኛውን መጣለን ማለት ነው። ፎንቱ ትንሽ ቦልድ ብታረጉ ጥሩ ነው። ቦታም ስለማይበቃ እየቀያየራችሁ ፊት የሚያደርገው ኤሪያል ነው። ኤሪያል ብላክ ትንሽ ይሄዳል መሰለኝ። አብሮ ስታይጅ የማይቻለው ግን በአማርኛ የሚጻፈውን እሱን እንጽፍና ትንሽ ጠጋ እናደርገዋለን። ቴክስት ቦክስ ክሬት ተደርገው ብትጽፉ ለማጠጋጋት ጽሁፉን ይመቻቸዋል። ሰው ከለሩ እዚህ ጋር ትንሽ ላይት ስለሆነብኝ ዳርክ መሆን ስላለበት ይሄኛው የተሻለ ነው። ሰው ይሄን ይመስላል የአዋሽ ባንክ ሎጎ በማይክሮሶፍት ወርድ ሲሰራ ማለት ነው። ይህን ይመስላል። በሚቀጥለው የሌላ የምናየው ነገር ይኖራል። የማይክሮሶፍት ወርድ እና ፎቶሾፕ፣ ኢሉስትሬተር፣ ኢንዲዛይን እነዚህን የግራፊክስ ዲዛይን የምንሰራባቸውን ሶፍትዌሮች ፉል ኮርስ እንለቃለን።